ሰላም ተመልካቾቻችንና አድማጮቻችን እንደምሰነበታችሁ እንደምንከረማችሁ። ዛሬ ደግሞ ያው ክፍል 2ን ለጥያቄዎቻችሁ መልስን በተቻለ መጠን ይዘን መጥተናል ማለት ነው። አንዳንዶች ጥያቄዎች ተመሳሳይነት ያላቸው አሉ፣ ግን ያው እነሱንም በተቻለ መንገድ ለመመለስ እሞክራለሁ ማለት ነው። ጥያቄዎችን እንግዲህ እዚህ ጋር የምታዩቸው ጥያቄዎች ነው ዛሬ ለመመለስ የምሞክረው። ይሄም በአዲሱ አሜሪካ በወጣችው ሕግ ላይ የተመሰረተ ነው። አንደኛ ጥያቄ እዚህ ጋር አለ። ሰላም ላንተ ይሁን። የኔ ጥያቄ በሁለተኛ ሀገር ነው ያለሁት። የስደት ወረቀት ያልታደሰ የቆየ ነው። በዚህ ወረቀት 5 ስፖንሰር አሜሪካ አለኝ። በዚህ ባልታደሰው ነው የሚመስለኝ። ባልታደሰው የረፍጂ ወረቀቴ አሜሪካ ስፖንሰር ቢጀምሩልኝ ወጣት እችላለሁ ወይ ስታይመልስልኝ እባክህ አመሰግናለሁ ይላል። ስለ ጥያቄው እኔም አመሰግናለሁ። በመጀመሪያ 5 ስፖንሰር ማግኘት በጣም ትልቁ ነገር ይሄ ነው። በጣም ደስ የሚል ነገር። ብዙ ጊዜ 5 ስፖንሰር ማግኘቱ ነው የሚከብደው። ከዛ ውጪ ኤክስፓየርድ ካደረገ አይቻልም። ምክንያቱም ኤክስፓየርድ ካደረገ እንደገና እሱን ማደስ ነው እንጂ ኤክስፐርት አድርጎ እዛ አፕላይ ማድረግ አይቻልም። በሌላ አነጋገር ምን ማለት ነው? ለምሳሌ አሁን ኢትዮጵያ ውስጥ አንድ ሰው መታወቂያ ቢኖረው የ2014 መታወቂያ ቢኖረው እሱን ይዞ ወይ ባንክ ቤት ቢሄድ ወይም የሆነ ቦታ ቢሄድ ስላልታደሰ መታወቂያው ከዚህ በፊት ይሰራ ነበር፣ ግን ስላልታደሰ እንደማይሰራ ሁሉ ይሄኛው ካልታደሰ አይሰራም ማለት ነው እና ስለዚህ መታደስ አለበት። ወደ ሁለተኛው ጥያቄ ስንሄድ ሰላም ወንድሜ፣ እኔ መጠየቅ ፈልገው ስለ ዲቪ የምታውቁ ነገር ካለ የሚል ነው። ይሄንን በሚቀጥለው ቪዲዮ እመለስበታለሁ፣ ስለ ዲቪ የሚናገረው ማለት ነው። ስለዚህ በሚቀጥለው መረጃዎችን ይዤላችሁ ስለመመጣ የዲቪ ጥያቄ ያላችሁ ሰዎች አይ ቲንክ ከ20 ጀምሮ ነው ያላችሁ ጥያቄ ብዬ ገምታለሁ። 20 22 እስከ 23 ድረስ ያለውን ይህንን ጥያቄ በሚቀጥለው ሙሉውን ዲቪ በተመለከተ ይዤላችሁ ቀርባለሁ ማለት ነው። እስከዛ ድረስ ያው እንድትታገሱን በትህትና እንጠይቃለን። ይሄኛው ጥያቄ ያው ከላይ የተጠየቀው ነው። እዚህ ላይ ዩኤን ላይ እንዴት መመዝገብ እንችላለን የሚል ነው። እንግዲህ ዩኤን ላይ መመዝገብ የሚቻለው ሬፊጂ ማለት ላይክ ኬንያ ወይም ደግሞ የተለያዩ የአፍሪካ ሀገር የሚሆኑ በተለያየ ቦታ ላይ ሆኖ በዩኤን የተመዘገበ ስደተኛ ነኝ ብሎ ከይዙ የተለያየ ሊሆን ይችላል። የኢኮኖሚ ስደተኛ የሚባል አለ፣ የፖለቲካ የሚባል አለ፣ የሃይማኖት የሚባል አለ እና የሬፊጂው ታይፖች አሉ። ስለዚህ እዛ ለመመዝገብ ወደ ሁለተኛ ሀገር ሰዎች ሄደው ዩኤን ላይ በሚመዘገቡት ወይም ጥገኝነት በሚጠይቁት መንገድ ነው ዩኤን ላይ ሰዎች መመዝገብ የሚችሉት ማለት ነው። እና ይሄ በተለያየ ሀገር ላሉ ግን ሀገራችን ላልሆነ በተለያየ ኬስ ተሰደው ለወጡ ሰዎች ነው እና ዩኤን መመዝገብ የሚቻለው በዛ መልኩ ነው ማለት ነው። ሌላኛው ግን ሬፊጂ ስታተስ የሚል ወረቀት አለ እና ሰዎች ጠይቅ አይቻልም አሉ። አዲስ ነገር ካለ ይላል። ሬፊጂ ወረቀት ካለ እና 5 ሰው ካገኘሽ ኮርፕስ የሚለው ዌብሳይት ላይ ቪዲዮውን እዚህ ጋር ሰርተነዋል። ቪዲዮ ላይ ብትሄዱ እንዴት አድርጋችሁ መመዝገብ እንደምትችሉ፣ እንዴት አድርጋችሁ ፋይል እንደምታደርጉ የሚወስዷችሁ ሰዎች ደግሞ ያንን ፎርም ከሞሉላችሁ ሂደቱን ራሱ ድርጅቱ ይነግራችኋል። አሁን ለምሳሌ እዚህ ጋር ስታተስ የሚላለን ሬፊጂ ስታተስ የሚላለን ይላል። ስለዚህ ካለ ያሟላል። ኤክስፓየር ካላደረገ ሬፊጂ ስታተስ ውስጥ ያለ ሰው ይሄ ይመለከተዋል። ስለዚህ ይሄንን 5 ሰው አዜብ ጌታቸው ለጠየቅሽው ጥያቄ 5 ሰው አገኘሽና ስታተስሽ ኤክስፓየር ካላደረገ ይቻላል። ስለዚህ ዌብሳይቱ ጋር በመሄድ ፎርሙን ማየትና ፎርሙን መሙላት፣ ከዛ በኋላ እነሱ የሚያስፈልገውን ነገር ይነግሯቸዋል። ይሄ ወረቀት ቀርቷል፣ ሄደን አስተካክሉ፣ እንደዚህ ላኩልኝ ስለሚሉ ዌብሳይቱ ጋር በመሄድ ፕሮሰሱን መጀመር ይቻላል ማለት ነው።
ሌላው እዚህ ጋር ኢትዮጵያ ላይ 5 ለ1 መጠቀም ይችላል የሚለው ጥያቄ ብዙ ግልጽ አይደለም ይሄኛው። ሌላኛው ሰላም የሳውዲ ሬፊጂ ብጠይቅ ይሰራል ወይ? እንግዲህ ሬፊጂ የትም ሀገር እንደሱ ያስቀመጡት ሀገር የለም። ሬፊጂ ሆኖ ተመዝግቦ የተቀመጠ አውሮፓም ሊሆን ይችላል። ሬፊጂ ግን ሆኖ የተቀመጠ ሰው ይሄ እድል መጠቀም ይችላል ማለት ነው። ስለዚህ ይሄንን እድል መጠቀም ይቻላል የትኛውም ሀገር ላይ ሆኖ ሬፊጂ ያለ ሰው። ስለዚህ ሳውዲም ይሁን አውሮፓ ግን ሬፊጂ ከሆነ ሬፊጂ ስታተስ ላይ ካለ ተመዝግቦ ካለ እድሉን መጠቀም ይችላል ማለት ነው። የኔ ጥያቄ ከሁሉም አፍሪካ ሀገራት ነው ወይም ከሰሃራ በታች ካሉ አፍሪካ ሀገር ብቻ ነው ወይ ዌልካም ኮርፕስ የሚፈቅደው ይላል። ይሄኛው የትኛው ዓለም ላይ ሬፊጂ ሆኖ ለሚኖር ሰው ነው። አፍሪካ ሀገር ከሰሃራ በታችም ሊሆን ይችላል፣ ብራዚልም ሊሆን ይችላል፣ አውሮፓ ሀገርም ሊሆን ይችላል። ግን ሬፊጂ ነው ወይ? በቃ ሪኳየርመንቱ የሀገር ሊሚቴሽን አላስቀመጡም። ሬፊጂ የሆነ ሬፊጂ የተመዘገበ 5 ሰው ማግኘት የሚችልና 2300 አካባቢ ነው እንደዛ መጠን ያለው ዶላር ማስገባት የሚችል ነው። ስለዚህ ምንም አይነት የሀገር ሊሚቴሽን የለውም። ሌላው ሰላም ለሁላችሁ ይሁን ተጀመረ እንደ ፕሌስ ነገር ይሄ ተጀምሯል። ኦልሬዲ ተጀምሯል። ሰዎች አፕላይ ያደረጉ ነው። ሰዎች ፕሮሰሱን ጀምረውታል። ስለተጀመረ አጀማመሩ ዌብሳይቱ ቅድም እንዳልኩት የሰራነው ቪዲዮ ጋር ሄዳችሁ ስቴፕ ማየት ትችላላችሁ ማለት ነው። ሌላው ጥያቄ ካላችሁ ቀጥታ እነሱን ደግሞ በኢሜል ማግኘት ትችላላችሁ። እዛ ላይ በኢሜልም ማግኘት ትችላላችሁ፣ መጠየቅ ትችላላችሁ እነሱ ማለት ነው። ሌላው 5 ስፖንሰሮች ከተለያዩ ስቴት መሆን ይችላሉ። አንድ ወይም አቅራቢያ ኮሚኒቲ ሲል ምን ማለት ነው የሚለው እንግዲህ እነሱ ምንድነው ኮሚኒቲ የሚሉት? ለምሳሌ አሁን አንድ ሰው ዋሽንግተን ዲሲ ጋር ቢኖር ዲሲ አካባቢ ያሉ ሰዎች ከሆኑ ለዛ ሰው ከተማውን ያሳዩታል፣ ስራ እንዴት እንደሚፈልግ ያሳዩታል። ስለዚህ ጠቀሜታ አለ እዛ አካባቢ ያሉ ሰዎች በጋራ ከወሰዱት። ግን እንደማስበው ግን 5ቱ የተለያየ ስቴቶች ቢሆኑ ችግር አለው የሚል እስከዛ ድረስ አላነበብኩም እዛ ጋም ወይም አላየሁኝም። እና ግን አንድ ሰው ግን የግዴታን ያን ሰው ቤቱ አስቀምጦ መንገድም ማሳየት አለበት። የተለያዩ የቋንቋ ስልጠናዎች አሉ፣ ወደዛ አካባቢ ማገናኘት አለበት። እንዴት ወጥቶ እንደሚገባ የተለያዩ ነገሮች እንደመጠቀም እንደሚችል እሱም ግን የግድ አንድ ሰው ማሳየት ስለሚችል እዛ ላይም አለው የመጀመሪያ 5ቱ ፎርም ላይ እዛ ላይ ከተቀመጡ ሰዎች አንደኛው ቢያንስ ይሄንን ማድረግ አለበት። ስለዚህ የተለያየ ስቴት ቢኖሩ ዳና ላስቀመጡም የተለያየ ስቴት አይሰራም የሚል ነገር ላስቀመጡ አንድ ሰው ግን ያ ሰው የሚያርፍበት ቦታ ግን መኖር አለበት። ምክንያቱም ለዛ ሰው ያው የተለያዩ ነገሮችን ስለሚያሳየው ማለት ነው። ስለዚህ ይሄንን ነገር እዛ ላይም ስላላነበብኩት የተለያዩ ስቴቶች ቢኖር ችግር አለው ብዬ አልገምትም። ግን በአቅራቢያ ቢኖር ይሄ ትክክል ነው። በአቅራቢያ ቢኖር 5ቱ አንዱ ዛሬ ሌላኛው ሌላ ቀን እያለ ለዛ ሰው ሰፖርት ማድረግ ይችላል ማለት የተለያዩ ነገሮችን ማሳየት ይችላል። ስለዚህ ከጠቀሜታ አንጻር በአቅራቢያ ያሉ ኮሚኒቲ ቢሆኑ በጣም በነገራችን ላይ የሃይማኖት ተቋሞችን ማድረግ ይችላሉ፣ ሰው ማምጣት ይችላሉ። ስለዚህ እንደዚህ 5 እየሆኑ እድሉ ጥሩ ነው። በተለያዩ ቦታዎች ሬፊጂ ሆነው ለብዙ ዓመታት ጊዜን የፈጀባቸው ሰዎች ካላችሁ ይህንን እድል ተጠቀሙበት። ስለዚህ ጥያቄውን ወደ ማጠቃለያ ሳመጣ ስፖንሰሮቹ በተለያየ ቢኖሩ ችግር አለው የሚል ወይም አይሰራም የሚል እዛ ላይ አላስቀመጡም። ስለዚህ እድሉ መጠቀም ትችላለህ ወይም ትችላለሽ። በተረፈ እዚህ ጋር ያው እናመሰግናለን ለሚለው እኛም እናመሰግናለን። እንግዲህ እድሉ ተጠቅማችሁ ውጤታማ እንደምትሆኑ ተስፋ እናደርጋለን። በሚቀጥለው ለጥያቄዎቻችሁ መልስ ይዘን እስከምንመጣ መልካም ቀን፣ መልካም ጊዜ